أكاستي ده ستانيا فساش أتارزالانة إيش من دي النات يبقى قال عرفتني من أبا ستانيا شو أنت أشجرها أشجر اللي مو كابا نكشان أوكو بالمين مشان أرى هناك النوم أشجرو كوز هاي يتنج أنا تج إيش النهبتن بونا ما تبغون عرفناتني رزة تنش بتشاف أنت عرفناتني النات بالسماية أنت قال لها من لا ምንድን ነው? ጁስት ማይ በእናት ይዘልና አንተ አርፈተኛ ስራ ይያሉ አትረብሽኝ አባቢ ምን ይላል አንተ ትንሽ ብቻ ለጣጣ ጁስ ጠይ አርፈተኛ ብያለሁ አርፈተኛ በኋላ የመጣውልህ እንደሆነ ጭንቅላትህ ነው በኩርኩም ማነድል أبي من تنو؟ أي أنت ن لتكرهك من ستمت أب بزوج جسون ميزالينا. ያዩትን ወይኔ ደስ ሲል እኔ ደስ ስላለ ደስ ብሎኛል ግን እንዳትነግረኝሽ ለምን መስማት አፈልግ ይፈልግ ምን ይሄል ማለት ድም እኔ ይቅርብ አስፈርንም እኮ ደስ የሚልን ምን አትላንቲክ ውቅያኖስ ደርቆ በጎማ ሰሞላን ያደረው ለካዋ ውቅያኖስ መምላ በጣም ደስ ይላልማ አልጋሌሽን ተነው አይደለም እናቴ ትሙትማ እኔ አትላንቲክ ውቅያኖስ ደርቆ በጎማ እየሞለ ነበር ይመስላል هل من دقاس يتجاوز بيتي ادرى في تايتا شواتا او هل مزاري بيتا سابولي بيتا نسا انا بهل مالام الا دل هنا كجت مي مسل نغر بيقنو يالو لك اند فيلم سوج هل ما يو سيلون ياسقين لمثالي هي بروچانا بمبارر مكاكل يالا نغر الا دل لمثالي كلاي تيشرت لبشي كسر منم سالا درك بولي سماي لاي سبر من بس يي انتن وسط لبسي سو هيروتي هيروتي لبشي يعني بزو وندوچ سيكاتلوين كسري بس يي انغت بيچ هونو كنف بقلولت عينت نغر كشت ميمسل نغر انا سوج هل ما يو سيلو ياسكنيال بل بزو مالامد اني دمو مال مالود ምክንያቱም እኔ መተኛው ለማረፍ እንጂ ለሊት ሌላ ሰራ ለማደር አይደለም። ህልም ማለት ለኔ ተጨማሪ ስራ ማለት ነው ያውም ሳይከፈል። እስቲ አስበው አንተ አገር አማን ነው ብለህ ተኝቻለሁ ብለሃል። ግን ለሊት ልጄ ለተመጣ ነውና ቤት ይልቀቅ ብለው ካባረሩ ከዱሮ አክራይ ጋር የፈረሰ የግቢያቸውን አጥር ግንብ ስትገነባ ታድራል። ያውም ሳይከፈል። ይሄ አወጣል እንዴ? አወጣል። ይሁን እኔ ካለምኩ ራሴን ተኝቼ ሳይ ባልም ደስ ይለኛል። ይሁን እሺ አንድ ጊዜ ልታለም ትችላለህ እንጂ ዛሬ ስሰቃይበት እንዳደርኩት አይነትል ሶስት ጊዜ መጣግረብ ይሄ ፌር አይደለም። ደስ ካውንት ተደጋጅቻል ጨረስኩም ለተለይ ብቻ እንደሆነ ነው ምን ለካ ረፍዷል እኮ እንዴ ምን ነው ሲየ? ፍቴ? ምን ነው ነው? ህልም ሳይድሬ ነው። እንኳን መጣ እንደውም ልንገረ ተፈታልኛል ትችላለ? ትችላለ? ህም? ትየ? ወያችን አይደለ እንዴ? ያደግንበት ፍጥረታችንን የነቀልንበት እሺ እንዴ ነው ከዛስ? እሺ
ልክ ወደ ቢሮ ይገባስ እንደሱ አይደለም እንደሱ አይደለም እንዴ በስዬ ወግና ፍራቱን ጠብቅ እንጂ ህልም አተራረክ ዘ ያለው ሙሉ ቀን ልጅ ረፈደበት ትምርት ቤቱ ሰደው ህልም እኮ ትርቱ ህልም ደሞ ሀላይ ደርሳለ ለሙ ልጅ ረፈደበት ህልም በጧት ነው ከረፈደ ማይረሳል ወግና ፍራቱን ተከተሉ እንጂ አባቶች ያለ ምክንያት አይደለም ወግና ፍራቱን የሚከተሉት እንዴ ሲሆን ሲሆን ቡናው ተፈልቶ ዕጣኑ ጨሶ ጉዝጓዙ ተጎዝጉዞ ብቻ ብቻ እስኪ አሁን ቀጥሎ ቀጥሎ ወጉና በስርዓቱ መሰረት ቀጥሎ እሺ እንዴት ነው ወጉ አዎ ይመስለኛል ብለጅ ይመስለኛል እርግጠኛ ነኝ እኮ ነው ያረለው እንዴ ያየሁትን ማቀው ይመስለኛል በል አይመስለኝም እርግጠኛ ነኝ ይያልኩ አይ እንግዲህ ጥያቄን ተው ወግን አይጠይቁም ይኖሩታል እንጂ እሺ ይመስለኛል ይመስለኛል የራሱ ዜማና ቅላጽ ያለው ይመስለኛል ልክ ወደ ቢሮ ይልገባ ስል የኮሪደሩ መብራት ብልጭ ድርግም ይላል የኮሪደራቹ መብራት እስካሁን አልሰሩላችሁ ምን ይሰሩታል እዛ ተሰብስበው ወሪያቸው ማን ያወራላቸው ባክሽ ረብሽ ከዛ ይመስለኛል ልክ ወደ ቢሮ ይልገባ ስል ያለቃዬ ጻፊ ገለታ ፈልጎ ነበር የጠፋ አለች ገለታ ማን ነው አለቃዬ ነው አለቃ መጥሆነ እሺ አሁን የታለ ስላት አይ አሁንማ ሰዓት ለብሶ ሰዓት ጎርሶ ወጣ አለች ሰዓት ለብሶ ሰዓት ጎርሶ ሰዓት ለብሶ ሰዓት ጎርሶ ወሳኝ ቃል ወሳኝ ቃል እሺ ከዛስ ከዛ ማን ነው ይመስለኛል ለከ አንድ እርምጃ እንደተራመድኩ ጻፌ ጠራችኝና ቢሮ ሰው እየጠበቀህ ነው አለችኝ ከዛ ማን ነው ስላት አላቅም ግን ቆጅዬ ሴት ናት አለችኝ ቆንጂዬ ሴት ይመስለኛል አይመስለኝም ብላኛለች እንዴ እኔ ምን አቀላለሁ እሺ ከዛስ ከዛ ማን ነው ይመስለኛል ቶቶቶቶ አንተ ለከት ይባል እሺ ወደ ቢሮ ይገባው አይደለ ቆንጆን ሴት ለማየት እየተንጋጋ ገባ እንዴ ምን ያንጋጋኛል ረነቀስ ብዬ ነው የሄድኩት ልክ የህልም ርብጃ አይደለ ታቆታላችሁ እኮ በኮሬ ኮሬን ተራመመድ በስሎ ሞሽን እንደዚህ ቀስ ይያልኩ እንዴ ምን ያጣድፈኛል ዝንጥ ብእጄን ኪሴ ከትቼ ወደ 30 ደቂቃ አልፈጀብኝም ብለሽ ወይ እኔ ብሽር ገደለች ዝም ብላን ተደረገ የት ሄድባል ትምርቱ በልበል ከተልሽ ልክ ቢሮዬን ከፍቼ ስገባ ጀርባዋን ሰታይ ተቀመጠች ሴት አየው ረጅም ጸጉሯ የወንበሩን ግማሽ አልብሶታል ቢጫ ቀሚሷን አየሁት ቢጫ ወሰን ቃል ወሰን ቃል ቢጫው ቀሚስ ነው መሰለኝ ፍዝዝ አልኩኝ አይ ላልፈዝም ይችላል እኮ ያው ህል ማድረግ መሰለኝ እኮ ነው የተቀመጠችበትን ተሽከርካሪ ወንበር ዞር ስታረገው ማንች ፊቷን ሳላየው ባነንኩ አያያ እዚ ላይ ማት ባነን ቦታ አይደለም ቦታ አይደለም እንዴ ባነንኩ እና አይደለው እንደተኛው ያለ ደም በቃ ያለው በቃ ይሄንኑ ህልም ሶስት ጊዜ እየባነንኩ እየነቃው እየባነንኩ እየነቃው አየሁት ሶስት ከባድ ነገር በሶስት ይጸናል እንዲሉ አበው አቡ ደሞ ሁሉንም ነገር ካላልኩ የሚሉት ነገር አለ ይሄንም በእኔ አቅም ይፈታ አይመስለኝም ግን ምንም ሐሳብ እንዳይገባ የሚፈታ ሰው አይጠፋም ማን ይፈታዋል እማ የና ባየና አይ ሙሌ ደሞ ለትንሽ ትልቁ እነማዘር ማስቸገር ተወዳል ግዴ ለምኛ እንደሚሆን አርገም ፈታዋል የገባህል መሰለኝ ህልም ላይ እንደሚሆን የሚባል ነገር የለም አንተ ነው ሂድ እንጂ ሂድ እንዴ ህልም ከማየና ባየውጪ ማንንም አይፈታው ቢጫ ቀሚስ ምንድነው ይመስለኛል ሰዓቱ እየረፈደ አንተ ደሞ አንድ ነገር ከያስካለከ በልድ
رجم صغر ما نج أوطات من هك علو ما شايوات نانت ما سرايا لاتشو بيرو لبيرو سيت عملالسو ديه بهل مكوني ما سلن يالكوني لنادر سمين عندي بسيه من هنا انا يرفدكو قالتها فلقوك نبر لمده دي فلقي على وك اهون على بيرو يلم تنادو ني وطاو تنادو توال اه مالت من اين منادت بتام ني تناددو اند زاري سيونه يتشو علاق ارباكش استي غلاجو نديتون استي غلاجلي نديتون غلاجلي استي بنتن ب ب ترتنا مثالي استي بزيبيوي اغلالص استي تناغري يمن زيبينم تاوروقي بقاتي اهونو نو داوللت بتام ناسچكواي نغر سايفلغا يقرم اني اند زاري سيون ايتشو علاك اسحات غورسو اسحات لبسو كون يهدو اسحات لبسو او ايه اسحات لبسو اسحات غورسو ايه هو كونو زيغا نغاغر مالتي من قرتها منو نحال بسنتو ليلى من قرى بيروين انغدا يطبقاي نو بمنوك ونت انغدا لا او ان سيت يطبقاتشني سيت سلام سيبرايز انت لمون اندت فتالكو جن بدنا انا ادوكوشم يكرتا اسي ودوا لا 14 عامت يد 14 عامت مانش انجي ندي ننن اوتاش كوني اوتاش اوتاش انت بترسا بترسا اوتاش ترسالت ايه اوتاش ميل سم علمطالني لكنه لكنه ياني لكا بوانا سم يالطرم نبر ليلي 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 نساستاوسكت ليلي هاي راني ليلي ميبال سوالاكم يا زاري 14 عامت ياني عالميا يونيفرسيتي ستاستمر منو دريدو على مزنانات متاچو ليلي كمتبال سيت كا منو ترى سوا ليلي نات اندي اوتي ያለች እንዴ? ኦቲ ናት እኮ ሷ። ታዲያ ኒ አሁን ኦቲ መሆን ይጠፍቶ ነው? ኦ ኦቲ ኦቲ ነሽ እንዴ? ተለውጣሻል ወይ ኦቲ? ታዲያ አሁን ለነገሩ ወደ ዋናው ስሜ ተመልሻለሁ። አወጣሽ በለኝ በስሜ ያላፍር። እንዴ? ማፈር ምን አመጣው? አወጣሽም ጥሩ ስም ነው። ወይ ኦቲ ያው አንድ ቀንም ቢሆን ጥሩ ጊዜ ነበር አስተላልፍነው ምንድነው ይሄ ልታስተውሽኝ ነው የመጣሽው አረሳውትም ደሞ ቆሆነ እኔ ባለ ትዳር ነኝ ወይ አልቀረብህም በቃ አግባይ ለኔ የመጣው መሰለህ እንዴ ታዲያ ምን ግርጣለሽ ለወጣ ነው እስከ ደጅ ልሸኝሻ ታገር ለወጣ ነው ወክ የት ሞንጎሊያ ጥሩ ሀገር ናት አይደል ሞንጎሊያ? አዎ ጥሩ ነው። ጥሩ ነው በራ ጥሩ ነው እንትን ፈረስ አለ ሰው አለ ጥሩ ነው ጥሩ ሀገር ነው። አንድ ሞንጎላዊ በፌስቡክ ይተዋወቁት በጣም ስለወደደ በትዳር ተቀልሎኝ ይዞ ይሄድ ነው።
ደለኛ ነሽ ዋናው ጥሩ ልብ ይኑር ጥሩ ልብ ካለ ፈጣሪ ከዚህ ሀገር ምን ቅር አርጋ ወጥካል ና አሁን የመጣሽው ከሞንጎሊያ ጋር ያለው ቁርኝት አስተውስከኝ ለማንኛውም የመጣውበት ልንገር አሁን የመጣውት ልጃችን 13 አመት ሞልቷታል ይሄን ያህል ጊዜ በኃላፊነት ተውጥቻለሁ ከዚህ በኋላ ወደ ሞንጎሊያ ልሄድ ስለሆነ እናተም አባተም ወኛ ያሳደኳት ልጄን እንድትረከበኝ ነው ምን ያስቃ እንዴ ተንጂ ኦቲ ማነሽ አውጣሽ እንዴ ነው ወኝ መስልሻለሁ እንዴ እኔ እኮ የከተማ ልጅ ውሃ ጠብሼ የበላው አንቺ የምርሽ ነው እንዴ ተናገርኩኝ እኮ ልጅን ተረከበኝ እስካሁን ድረስ አድርሻለሁ እንዴ ተንጂ ከ13 14 አመት በኋላ መመተሽ ልጅን ተረከበኝ ስትይ ትንሽ አታፍሪም እንዴ ለምንድን ነው ማፍረው አንተ ፈር እንጂ 13 አመት ሙሉ ልጅ የተወደቀሽ ብለ ፈልጋ አታውቃለህ ቆይ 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 የምርሽ ነው እንዴ አሀ ሬዲዮ ላይ ሰራል ጋዜጠኛ ነው ሲሉሽ አስፈራርተሽ ገዘብ ልትቀበይ ነው 5 ሳንቲም አታገኝም ድምብሎ ድምብሎ ውሸታ ስሜን ልታጥፊ ደው የትኛው ስም ነው የምታጥፊው ደግሞ ያን ያህል ምን አሁን በስንቱ የሚባል ስም ጠፋ አልጠፋ ሰው ጉዳዩ መሰለሽ እንዴ ነው ነው አልፈራም የምፈራ መሰለሽ እንዴ ዋላ እንዳይጸጸት ኦ አላቅም እንደውም ካንቺ ጋር መተኛት ትዝ አይለኝ የማደርገውን አሳይሃለሁ ቆይ እንጂ ቆይ ቆይ እንጂ ቆይ የፈለክሽውን አድርጊ የፈለክሽው ቆይ ታል ባልሰራልህ ሴት አይደለሁም እኔ ቆይ እሺ ቆይ እንጂ ይኸውልሽ ይሄ መብራት ይኸውልህ ይሄ ብልጭ ድርግም የሚል መብራት መወላወልን መጠራጠርን አለመወሰንን ሁለት ልብ መሆንን ነው የበስንቱ ልብ ለሁለት ተከፍሏል ማለት ደሞ ምን ልባል ነው እና ለሁለት የሚከፈለው ስማ እኔ ልንገርህ ብልጭ ድርግም የሚለው ስዳራቸው ነው ስዳራቸው ሊጠፋ ብልጭ ጭልጭል እያለ ነው ማለት ነው ትርጉሙ አምላክ ጸሎትን ይሰማኛል ምን ነው ለልጄ እኔን ክፉ ነገር ትመኛለህ እንዳውም ለልጄ እንደዚህ በጎ ነገር ተምኝቻለሁ ተለቀ ያው ለሙሉ ቀን በስንቱ ይሄን መብራት አልፎ ሲሄድ አለቃው እንደተናደደበት ያውቃል አይደል ያለቃው ንዴት የሚመጣው ቦታውን በስንቱ ሊቀማ ስለሆነ ስለዚህ ስልጣኑን በስንቱ ወሰደ ማለት ነው የቱ ነው ስልጣን ሲገባ የሚያው ወንበር ነው ኦሆ በነገራችን ላይ ስስለው ልጅቷን ወንበር ላይ ማስቀመጥ ስለከበደኝ ነው እንደተቀመጠች አድርጋችሁ አስቡት ያም ሆነ ይህ በስንቱ ለስልጣን ይበቃ ሰው አይደለም በህልምም በእውነም እኛ እንግዲህ ህልም አለምኩ ካለ መፍታት ነው ስራችን እንግዲህ እሱ የሰጠን ጥበብ ነው ህልም የተደበቀ ምኞት ነው ይሉ ነበር ጋሽ በሪሁን አፈሩን ገለባ ያርግላቸውና በስንቱ በውስጡ የስልጣን ምኞት አድሮበት ሊሆን ይችላል ግን ህልም ሁሉ የተደበቀ ምኞት ነው ማለት አይደለም አዎ እኔ አሁን አንድ ጊዜ ያው ጋሽ በሪሁንን በህልሜ አየኋቸው እና የተደበቀ ምኞት አለኝ ማለት ግን አይደለም እንደው ቅዠት ነው ብለን እናስበው አዎ ግን አፈሩን ገለባ ያርግላቸው ደን የመሰለ ቁመና አፈር በላው አቤት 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 እሺ እቺስ ቢጫ ነፍሳ ጀርባዋን የሰጠችው ሴት እሷ ልጅ ሄሩት ናት ልጅ ሄሩት ናት እሺ ጀርባዋን የሰጠችው በቃኝ ትዳርህ አልፈልገውም ትቻለሁ ማለት ነው እንዴ ወዴት ወዴት ቢጫ እኮ ተስፋ ነው ከማሽ ወዴት ነው ተስፋ የሆነው ቢጫ ማስጠንቀቂያ ነው ሁለት ቢጫ ካየሽ አንድ ቀይ ይሆናል ማለት ነው እሷን ደሞ ታያለሽ ከላይም ከታችም ቢጫ ነው ልብሰችው ስለዚህ ሁለት ቢጫ አንድ ቀይ ተሰናብተሃል ማለት ነው አዎ ላጣሞ ሲፈታው ህልሙ የበስንቱ ከሆነ ተስፋውም የበስንቱ ነው እቺ ቢጫ የለበሰችው ወንበር ላይ ከተቀመጠች በስንቱ ስልጣን አገኘ ማለት ነው በቃ ሊያልፍለት ነው ግን
ልቡ ተከፍሯል። ያቺ መብራት ባትኖር ኖሮ ጥሩ ነበር። ያውል ደሞ ሌላ ነገር ወንበር ላይ የተቀመጠችው ሴት ልትዞር የነበረው በግራ ነው ወይስ በቀኝ? እርግጠኛ መሆን አልቻልኩም። ወደ ግራ ቢሆን እሱ ጥሩ አይደለም። በስልጣኑ የሚመቀኙ ሰዎች ይነሱበታል ማለት ነው። ወደ ቀኝስ? እንደዛ ነው መሆን ያለበት። ቀኝ መልካም ነው፣ ተስፋ ነው። ቀኝ የለም ግራ የለም። እሱ ያለበት ቀጥ ብላ መሄድ ብቻ ነው ያለበት። ቀጥ ብላ ጀርባውን ሰጣ መሄድ ብቻ ነው ያለበት። ቆይ ቆይ አንዴ፣ ግራ አታጋቡኝ። የትኛውን ፍቺ ነው ለበስንቱ የምነግረው? ይምጣና ሁለቱንም ይስማ። እሱ ከዛ ልቡ ይነግረዋል። አለቀ። ሴትዮ ስንት ነው የምነግርሽ? ሰውየው ልብ የለውም እኮ ነው የምልሽ። ከአስራ አራት ዓመት በፊት የማውቃት ሴት ከእኔ ልጅ ወልደሃል ብላ ስትመጣ እሺ ብዬ የምቀበል ሞኝ ነኝ እንዴ? እርግጥ ስሜ በስንቱ ነው፣ ምን አገባኝ? እኔ እንዲህ ያወጣሁት ጋዜጠኛ ነኝ። እርግጥ ነው ማንም የማይሰማውን ወሬ በሬዲዮ ስለፈልፍ ውላለሁ፣ ግን እኮ ጅል አይደለሁ። ሞኝ ነኝ እንዴ? ሞኝ አይደለሁ። በሰላም ነው ወደዚህ ፈለከኝ? ምን ተፈጠረ? አንተ ኦቲን ታስታውሳታለህ? ድሬዶ ኦቲ ያ ወተቀሽቲ እንዴት አረሳት? እንዴት ረሳታለሁ? ሰው አይደለሁ እንዴ? እኔም እኮ ስሜት አለኝ። እና ካንተም ጋር አይ ምንም ግንኙነት አልነበረም። መታ ነበር። የት አለች? እዚህ መታ ነበር? ሄደች። እባክህ የት ነው የሄደችው? ቤቷ የት ነው? ማለቴ ሰፈሯ የት ነው? ከሀገር ልትወጣ ነው። እጭ እሷ ደግሞ እና ለምን መጣች? ልጅ እንዳላት ታውቃለህ? ሴት ልጅ እንዴት አወቅ? አይ ከፊልድ ስንመለስ አርግዛለህ። አርግዛለህ? አታፈጥብኝ። ያው እዛ ካለማያ ስንመለስ ዩኒቨርሲቲ ውስጥ አርግዛለህ እንደነበር ይወራ ነበረ። እኔ አላስረገዝኳት። ለምንድን ነው እንደዚህ የምታይኝ? የማይታመን ነው። የእኔ ልጅ መሆኗ ይወራ ነበር። አዎ እንዴ! እኔ ግን ተው፣ የእሱ ላይሆን ይችላል። እንዴ በዚህ ላይ ደግሞ በስንቱ እንዴት አድርጎ እንዴት ይችላል እያልኩኝ ይከራከር ነበር። ግን ማንም የሰማኝ። እንዴት ይችላል? እንዴት አልችልም? አይ ነገሩ ነው እንጂ ጉዳዩ ላይማ ችግር እንደሌለ አውቃለሁ። እንዲሁ እንትን ማን ነው እንዲህ ብሎ ሲያወራብኝ የነበረው? እንዳለ አስተማሪዎቹ፣ የዩኒቨርሲቲ ማህበረሰብ በሙሉ በጠቅላላ እንዳለ ግቢ እኮ። ማ የሰዎቹን ስም ዝርዝር ነው የምትፈልገው? ይሄ ሁሉ ነገር ሲሆን እንዴት አልነገርከኝ? እንዴ እኔ በምን አውቃለሁ? አረገዝኩ ያለችው እሷ። እኔ ቆይ እንዴት ማወቅ እችላለሁ? ቆይ ለምን አልነገርከኝ? እኔማ ድሬዳዋ ያደረግነው ነገር እዛው ድሬዳዋ የሚቀር መስሎኝ ነበር እንጂ ከአመታት በኋላ ተከትሎን እዚህ ይመጣል ብዬ እንዴት አስባለሁ? አሀ አየ፣ እኔ ነኝ ጥፋተኛ። ልጅ እግር እንደሚኖረው ማሰብ ነበረብኝ። አይ ቆይ፣ አሁን ልጇን ይዛ መጣች ነው የምትለኝ? የማይታመን ነው እንዴ? በፍጹም የእኔ ልጅ ባትሆንስ እኮ። እሱን እኮ ነው እኔ የምምለው። ግን እሷ እንዴት ነች? እንደ ድሮ ነች? አንድ ማታውቃት ሴት ድንገት አንድ ቀን አብራ ስላደርክ ብቻ ልጅ አለ ስትል መቀበል ትንሽ አይከብድም? እንዲ በጣም ይከብዳል እኮ። እሱን ነው እኮ የምልህ። ግን እሷ እንዴት ነች? አሁንም እንደ ድሮ እሳት ነች? በፍጹም ይሄ ነገር ሰው ሳይሰማ መቋጨት አለበት። ሄሎ ውዴ። አንተ የምን ጉድ ነው የምሰማው? የምን ጉድ? ምን ጉድ ሰማሽ? በልቀጥታ ከስራ ስትወጣ እነማዬ ጋር ሂድ። በአንተ ምክንያት ሊባሉልን። ሊባሉ? አዎ፣ ቀጥታ ሂድና ጉዳዩን አስረዳ። እኔ የምመጣለሁ፣ እዛው እንነጋገራለን። አይደለም እኮ ሂሩቴ፣ እኔ በደንብ ላስረዳሽ እችላለሁ። ሁሉንም ነገር በዝርዝር ልነግርሽ እችላለሁ። የተፈጠረውን ሁሉ ላስረዳሽ እችላለሁ። እኔ አሁን ስራ ላይ ነኝ። ከአንተ ጋር ማታ ነው እንደፎከረች አደረገችው። ነገረቻት። አይ ኦቲ
አወጣሽ ነው ስሟ በነገራችን ላይ እሷ ደግሞ መጨረሻ ላይ የምታበራሽው ነገር አለ ሰላም ነው ጋሽምንቴ አይ በስንቱ አይ በከንቱ አይውስት መስተዋቱን ሊያዝልዎት እንዴ ከከበዶት ብዬ ነው መስተዋቱ ሳውን ከበደኝ ያንተ ነገር ነው ጋሽምንቴ የሆነውን ነገር ሁሉ ማስረዳት ፈልጋለሁ ምን ነው ታስረዳኝ እኮ ቀላል እኮ ነገር እኮ ነው ተባረሃል ሁለት ብቻ ሚዳውስ መቆየት አትችልም ተባረሃል አይደለም አንዴ ላስረዳውት አንዴ እስከዛሬ ደስ ስሽ ኖርሃል አሁን ራስ ባየው ነገር ግልጥ ብሎቷል ማባረ ጋሽ እኔም እኮ ያወቅሁት ገና ዛሬ ነው ሳይዘገይ ማወቅ ከጥሩ ነው እውነቱን ልትሽሻት ሞክ እኔ አስቀድም ተናግሬ ነበር ተናግራለሁ ተናገርኩም አትኩ አሁንም እጣ ክፍላችሁ አይደለም ብያለሁ አላልኩም ንገረኝ ሶማ ብለው ነበር ያኔ እኔ እንደታሰብከኝ ንገረኝ ያው እንደ መካሪ እንደ አባቴ አየ እኔ ፈራሁት ወና ቃሌ ተበላለም አሁን መባረር ለማንኛውም ሰጥየው የተለየ ሐሳብ አለኝ ብላለች ገባና ምትለውን ስማ ግን አይመስለኝ ይሻላል እንደውም እሳቸው ምይረዱኝ መስለኛል በስዬ ግን በእውነት ነው ይብል በጣም አወሰጋቢ ሰው ነው ሁሌ አንተ እንኳን ተረዳኝ ጉዳዩ እናንተ እንዳሰባችሁ አይደለም አሁን ማረፈለኩ ቤቱን ለሁለት ነው የከፈልከ በአንድ ለሊት የተፈጠረሽ ነገር ይሄን ሁሉ ችግር ታመጣለሽ ብዬ እኔ በምን አውቁ ባስንቱኝ መቼም እዚህ ቦታ ትገኛለህ ብዬ አላሰብኩም ያ ረማዘር ለመፍረድ አቸኩሉ እኔ ዙፋን ነኝ እንዴ ለመፍረድ የምቸኩለው ሁሉንም መርምሬ ነው የደረስኩበት አየህ ሰው ህይወቱ ሚስጥር እኮ እኔም እኮ እስከዛሬ ድረስ ሚስጥሩን አላውቅም ነበር የእውነት እውነት እሱን እኮ ነው የምልህ አንዳንዴ ጥሩ ነገር ከራስም ይደብቃል ጥሩ ነገር አዎ ጥሩ እንዴ ጥሩ ነገር ነው ብለው ነው እንደሚያስቡት እርሱ አሁን ታለፈ ሁሉ ነገር አልፏል የምትዩን በይውና ውሳኔውን በራስህ ወስን እስቲ ደሞ አንተ ረጋበል ይሄውልህ በስንቱ ሁሉ ነገር ለበጎ ነው አዲስ ህይወቱንም ትለምደዋለህ ልብህ አይፍራ የሆነውን ሁሉ ተቀበል አጠገብ ያሉ ይናደዱብኛል ብለህ አታስብ ይሄን እንዴት ልቀበል እችላለሁ ማዘር ሂሩቴስ እንዴት ትቀበለዋለች ሂሩቴስ ማትቀበለው ጀርባው ሰጣይ አይተህ የለም አንተ ራስህ በቃ ማን አባቷ ሂሩት አግኝታ ነው እንዴውም ደስ ነው ልክ ባለፈ ነገር ጉንጫችን እናልፋ አንድ ልጅ ድሮስ ምን ማረፍ ያለት አንድ ልጅ አዎ አንድ ልጅ ምን ነው አንዱ አሴት ልጅ ለማለት ፈልጎ ነው ያው እኔ ወንድ ልጅ ስለሆንኩ ነው እሱም በትለቀስ ተውጣና ነው አይደል ይሻላል እውል በስል ሁለት የተለያየ ሐሳብ ነው የተነሳው አባ ሚለው እንደሰማው ሂሩት ቤቱን ለቃ ተወጣለሽ ነው የሚለው እንዴ ይቅርታም ይባል ነገር አለ እኮ ካማ በላይ ኮንስ በቃኝ ብላ ጀርባን ከሰጠችሽ ጋሽምቲ እንደማዘር ቢረዱኝ ምን አለ ይሄ እኮ ድሮ የሆነ ነገር ነው ድሮ ድሮ አው ሂሩቴን ከማግባቴ በፊት ከዛሬ 14 አመት በፊት እኮ የሆነ ጉዳይ ነው ይሄ ነገር ህልም ሳይሆን ቅዠት ነው እንዴ? የምን ህልም? ስለምን ነው ያወራን ያለ ነው? ስለ ትላንት ህልም ነው? ቅዠት ነው እንዴ? እንዴ እሱኮ ቅዠት እኮ ነው። ቅዠት እኮ ነው። አይ ልጅ ነገር ለዚህ ነው ስንት ጊዜ እኔ ያጠፋሁት? ምን ነው በስዬ ምን ነው? መጀመሪያውን ቁጨት ነው ብላ አትነግረኝም ነበር እንዴ? ለውጥ የለውም። ህልም ሆነ ቁጨት ለውጥ የለውም። ልጄ እንደውም በቃኝ ብላለች። ሁለት ብቻ በአንድ ቀይ። እናንተ እኔ ሳልመጣ ልሁን ፈታችሁት? እሺ። የማን ህልም ትክክለው ነው? ቁጨት እኮ ነው። አይ ቁጨት እኮ ነው። ቁጨት ስለሆነ ደግሞ ሌላ ትርጉም ሊኖረው ነው።
እንደገና መፍታት ሊኖርብኝ ነው ደግሞ ለቀጀት ነው እንዴ እንደዚህ ስንኮኮ ጉዴ ለመስማት የመጣሁት አይ በስዬ ሩቴ ቀጀት እኮ ነው ሶስት ጊዜ አይደል እንዴ ያየሁት ቀጀት ነው ተደጋግሞ የሚታየው እንግዲህ ቀጀት ከሆነ ትርጉሙ ያውን በር ላይ የተቀመጠው ስልጣንህን ወስዶብሃል ማለት ሳይታሰብ ስልጣኑ አልፏል ማለት ቢጫው ደግሞ ሞት ነው አዎ ሞት ነው እግዚአብሔር ነው ይተፋ አለቃ እሳት ለብሶ እሳት ጎርሶ ማየትህ የምትቀበጥበትን ወንበር ሲያሳይ ወንበሩ እንደ እሳት እየተለበለበ ነው ማለት ነው እንኳንም ቀረብ ይሄ ፈጣሪ ይወዳል አሁን ቢጫ እንደዛ ነው ተረጉሙ አዎ ቢጫ ሞት ነው እንኳንም ቀረብ ቢጫ ማስጠንቀቂያ ነው አስገድ አይደለም ቢጫ አንዳንድ ጊዜ በህልምና በእውነታ መካከለ ያለው መስመር ይሳሳብኛል ሄሩትን ላጣት አልፈልግም በተለይ በትላንት ስተተ ሄሩትን ማጣት ደግሞ ልክ ማትበላውን በሬ እንደማረድ ያለፉ ነገሮች በቃ አልፈዋል በቃ ተከድነው ይቀመጡ ወይስ ልንገራት በትላንት ህይወታችን ብዙ ስተቶች ሰርተን ይሆናል እነዚህ ስተቶች በጊዜው ምናልባት ስተት ላይ ሆኑ ይችላሉ ግን ቀን ቆጥረው የዛሬ ህይወታችንን ያበላሹብናል ስለዚህ የዛሬውን ነገር ካልነገርኳት ስተት ነው የሚሆነው ይሄ ስተት ደግሞ አንድ ቀን አድኖ መያዙ አይቀርም ለዚህ ያለችውን ትበል እነግራታለሁ ሄሩቴ አንድ ነገር ልነግርሽ ፈልጋለሁ ቺለች እንዴት እንደምታሳዝነኝ ምን ሆና ነው ሚገርም እኮ ነው ልታገባው አንድ ሳምንት የቀራት ጮኛ ከራሷ በጣም የቅርብ ጓደኛዋ ከሆነች ልጅ ጋር ፍቅረኛ እንደነበር ነግሯት ልታብድ አረ ባክሽ እንዴት ያለው አመንዝራ ነው ባክሽ ደግሞ እኮ በጣም ነው የምትወደው ና ምን አለችው አሁን ምን ትሏለች ማለፉ ካልቀረባል ሰማይሻለው ነበር እኮ ነው የምትል ከሱ አንጻር ግን ቢነግራት አይሻልም ከሱ አንጻር ግን ባይነግራት ይሻል ነበር ግንኙነታቸው እኮ ሊበላሽ ይችላል አይደል ወይ እንዱ ምንድን ነው የሚሻላቸው ماشي ምን ምን ነበረው ልትነግረኝ ነበር እንት ነው እሄ ማነው እሄ አምጪልኝ የሄኖክ እሄ ጁሱን ማቆም አለበት አዎ ሲሞላ ያደረውን አትላንቲክ ቢጠጣ ይሻለዋል እንዴ እላያችን ላይ ሊሸናብ ምን ቀረ እንዲ ወንድ